ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ የቀድሞ የደኢህዴን ምክትል ሊቀመንበር ነበሩ። የአሁኑ የትምህርት ሚኒስትር ዴኤታ ሆነው እያገለገሉ ነው። አቶ ሚሊዮን ማቴዎስን በደቡብ ጉዳይና እንዲሁም የሲዳማ ክልል መሆንን ተከትሎ በተነሱ አንዳንድ ጉዳዮች ላይ አነጋግሬያቸዋለሁ። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አቶ ሚሊዮን እንኳን ደህና መጡ። ጥሪን አክብረው ለቃለ መጠይቅ እዚህ ድረስ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ። አመሰግናለሁ። ትንሽ ደቂቃ አስጠበቅኩት። በጣም ይቅርታ አድርጉልኝ። እሺ፣ እንግዲህ በምርጫ ቦርድ ባወጣው ውጤት መሰረት ሲዳማ ክልል ሆኗል። እንኳን ደስ ያሉት ለማለት ትወዳለሁ። በመጀመሪያ ወደ ጥያቄዎች በሙሉ ከመግባቴ በፊት እንኳን አብረው ደስ አለን። አመሰግናለሁ። መልካም። እንግዲህ የደኢህዴን ምክትል ሊቀመንበር ነበሩ። በዛ ስንት ጊዜ ሳገለገሉ? ያው ደኢህዴን እያልኩ ልቀጥል። አሁን በእርግጥ ውህደቱ ተደርጓል፣ ነገር ግን ሌላ የምንጠቀምበት ስም ወይም የምንገልጽበት ለጊዜው ስለሌለ ደኢህዴን እያልኩ ልቀጥልና ለምንድን ነው በምክትል ሊቀመንበርነት ቦታውን የለቀቁት? በእርግጥ የደኢህዴን ምክትል ሊቀመንበር ሆኜ ያገለገልኩት ለአንድ አመት ነው። አንድ አመት 2010 ላይ ሀገራዊ ለውጡን ተከትሎ በነበረው የአመራር ሽግሽግ መሰረት ነው ወደዚህ ወደ ደኢህዴን ምክትል ሊቀመንበርነት የመጣሁት። ከዚህ አንጻር ያው አንድ አመት ላይ መስራት የሚገቡንን ስራዎች በጉባኤም ጭምር አቋም ተወስዶ በዛ መሰረት ስንሰራ ነው የቆየ ነው እና ጨረሻ ላይ በክልሉ ውስጥ የድርጅቱ ምክትል ሊቀመንበር ብቻ ሳይሆን ክልሉንም በፕሬዝደንትነት ስለሚመራ መንግስት ማለት ከህብረተሰቡ ማህበራዊ ውል ገብቶ ህዝብን የሚያስተዳድር አካል ነው። ስለዚህ ህዝቡ የሚያነሳቸውን ጥያቄዎች በአግባቡ በተገቢው ጊዜ ምላሽ መስጠት አለበት። የማይሆን ከሆነ ደግሞ ማህበራዊ ውሉ ባለቤት ህዝብ ነው። ስለዚህ ይህንን ውል ባላከበርክ ጊዜ ውሉን ሊዘርዝ ይችላል፣ መብቱ ነው የህዝብና ህዝብን ማዳመጥ አለብን የሚል ጽኑ ሀሳብ ነው የነበረኝ። ከዚህም አንጻር ያው በአመቱ ላይ እኔና ከእኔ ጋር ያለው ቲም በሚያምነው መሰረት ሂደቱን የአመቱን ተልእኮ ፈጽመናል። ከዚህ አንጻር የአመራር ሽግሽጎችን ነው ያደረግነው እና የአመራር ሽግሽጉ መካሄዱ ተገቢ ነው ብዬ ነው የምወስደው። እኔ ከደኢህዴን ምክትል ሊቀመንበርነት መልቀቁን በአመቱ ላይ የያዝናቸው አንኳር ጉዳዮች መልካቸውን ይዞ እንዳይሄዱ ነው ማስበው እና ከዚህ አንጻር መልቀቁን በድርጅቱ ውስጥ ካለው የተለያዩ ብሔር ብሔረሰቦችን የሚያታግል ድርጅት ከመሆኑ ጋር ተያይዞ የእነዚህን ህዝቦች የሁሉም ህዝቦች ጥያቄዎችን ማዳመጥ አለብን የሚል ስንሰራ ቆይተናል እና ከዚህ መነሻ ያው በአመቱ ላይ ማሳካት የምንፈልገውን ጉዳይ መሄድ የሚገባንን ጉዳዮች ሄደናል እና በዚሁ መነሻ ነው ያው የምክትል ሊቀመንበርነቱን ቦታም የክልል ርዕሰ መስተዳድርነቱን ቦታም ማሸጋሸግ እንደሚገባን በጋራ በተስማማነው መሰረት ነው የለቀቁት። በፍቃዱ ነው የለቀቁት? መንግስት አባረሩት? በመሰረቱ ያው የክልሉ ገዢ ፓርቲ ቀጣይ በክልሉ ውስጥ ያሉ ቅድም በማነሳው መልኩ የምነሱ ጥያቄዎችን ከመሻገር አንጻር የአመራር ሽግሽግ ማድረግ እንዳለበት በጋራ ነው ተስማማ ነው በጋራ ነው ተስማማ ነው። እኔም የእኔ ከቦታው መልቀቅ ለቀጣይ አመራር እና አጠቃላይ ሂደቱንም ሰላማዊ አድርጎ ከመሄድ አንጻር
ምቹ ሁኔታ ይፈጥራል የሚል አሳሰብ ጋር አሳሰብ ስለነበረ ነው። መልካም። እንግዲህ የሲዳማ ክልል የመሆን ጥያቄን ወደፊት ሲገፉ ነበር፣ ወደፊትም ወደ ግንባርም ቀርበው በተደጋጋሚ ታይተዋል። ወደ እሱ ጥያቄዎች እመጣለሁ። ነገር ግን አንድ ጊዜ እኔ በግሌ አውሮፕላን ውስጥ አንድ ሰው አገኘው ና የኦሮሞ የባህል ልብስ አድርገዋል፣ ጠምጥመዋል እና ስላወቁ አናገሩኝ። እንደምነሽ ደህና ነሽ ወይ ብለው አናገሩኝ። የመጣሁት ከሲዳማ ነው ብለው ሰላም አሉኝ ና በኋላ አንድ ነገር ነገሩኝ ና እኛ ሲዳማ ከአርሲ የአርሲ ወንድም እንደነበረ ነው ምናምነው እና በድንገት ወንድማማቾች ተጣልተው አኩርፎ የሄደ አርሲ ነው ሲዳማ ሆኖ ቁጭ ያለው ብለው አስደነገጡኝ። እንደዛ ያምናል እንዴ ሲዳማ? እርስዎ እንዴት ያምናሉ? ማለት ይሄ በሲዳማና በአርሲ ወይም በኦሮሞ አንጻር ያለው ግንኙነትን በተመለከተ የእንቁላልና የዶሮ አይነት አስተያየቶች ናቸው የምነሱት። ያው በሁለቱ መካከል ያለው ወንድማማች ማን ይቀድማል የሚለው ክርክር ያው ይነሳል። ግን በወንድማማችነት ደረጃ የሚታዩ ከባህል አንጻር፣ ከቋንቋ መወራረስ አንጻር፣ ከታሪክ አንጻር ብዙ የሚወራረሱ ጉዳዮች አሉ። ስለዚህ ወደ አርሲ ስትሄጂ ከአርሲ ሄዶ ሲዳማ ሆኖ ይቀራ ያለ ብሎ ያነሳል። ወደ ሲዳማ ስትሄጂ ደግሞ ከአርሲ በሚዋሰኑ አካባቢዎች ላይ ያሉ የሲዳማ ጎሳዎች ወንድሞቻችን አርሲ ሆኖ የቀሩ አሉ ብሎ የሚያነሱ አሉ ማለት ነው። ስለዚህ በሁለቱም መካከል ያለው ግንኙነት ያው ረዥም ርቀት ሄዶ ማየት የሚቻል ነው ብዬ ነው የማስበው። እና ማን ነው የሚቀድመው ወይም ትስስራቸው ወደ አንድ አባት እንዴት ሆኖ የዘር ግንዳቸው የሚገናኘው የሚለውን ነገር ቆጥሮም ለማገናኘት የሚሞክሩ ትልልቅ ሰዎች አሉ። እርስዎ ምን ያምናሉ ነበር ያልኩት። ሰዎቹ እኔ በሁለቱም ህዝቦች መካከል ያለው ወንድማማችነት ነው ማምነው። በሁለቱም ህዝቦች መካከል በግልጽ የሚታይ ወንድማማችነት እንዳለ ነው የማስበው። በተጨባጭ የሚያረጋግጥ ነገር አለ። መልካም። እንግዲህ በዚሁ የሲዳማ ክልልን መሆን ተከትሎ አክቲቪስት ጀዋር መሀመድ እሱም እንደዚሁ የሲዳማን ክልል መሆን ጥያቄ ሲገፋው ነበር። ባለፈው በአንድ ፕሮግራሜ ላይ እሱንም እንደዚሁ ጠይቄዋለሁ ለምን ሲገፋው እንደነበረ እና ለምን እንደፈለገው ጠይቄው ነበር። ነገር ግን በገጹ ላይ ቃል በቃል የግል ክብራችሁን የእርስዎንም ፎቶ ስላየው ነው በዛ ላይ የግል ክብራችሁን ለህዝባችሁ ጥያቄ ብላችሁ መስዋዕት ስላደረጋችሁ ምስጋና ይገባችኋል ብሎ በገጹ ላይ የእርስዎን ፎቶ አካቶ አስቀምጧል። የተዋችሁት የግል ክብር ምንድን ነው? ያው ይሄ ያው ከጀዋር አተያይ አንጻር ያየበት አንግል ይኖራል ብዬ አስባለሁ። ፎቶውን ሲያስቀምጥ ቅድም አንቺም እንደምታነሺው ከነበርንበት የኃላፊነት ቦታዎች ስንነሳ ያው ከኃላፊነት ቦታዎች ጋር ተያይዞ ሰው ብዙ ነገር አያይዞ ያያል። ከዛም ብቻ አይደለም ያው በአመት ውስጥ ባሳለፍነው ሂደት ውስጥ የነበረው ጉዳዩን ካለማጣራት በትክክልም ካለመገንዘብ በነበሩ ዘመቻዎች፣ የሚዲያ ዘመቻዎች ብዙ ስለነበረ በግልም ክብርሽን የሚነካ እስከዛ ደረጃ የሚወርዱ ነገሮች ነበሩና እነዚህ ጆሮ ብንሰጥ እነዚህ የምነሱ አባራዎችን ትኩረት ብናደርግ ኖሮ አጠቃላይ ሂደቱ ወደዚህም አይደርስም። ዞሮ ዞሮ ባሉታ ሄዶ ያልተጠበቀ መጥፎ ውጤትም ሊያስከትል ይችላል እና እነዚህን የምነሱ ጉዳዮችን ወደ ዳር በመተው በዋና ጉዳይ ላይ በማተኮር ነው የሄድነው እና ምናልባት ለማለት የፈለገው ብዬ ማስበው ያው ከመንገዳችን ለማስቀረት የሚደረጉ ብዙ ሙከራዎች ነበሩ። ለእነዚህ ጉዳዮች ጆሯችንን ብዙ አልሰጠንም። አካሄዳችን ትክክል መሆኑንና አለመሆኑን ማየት በሚገባን አግባብ እያየን የቀጠል ነው። መጨረሻ ላይ ግን አካሄዳችን ትክክል መሆኑን ውጤቱም ሂደቱም አሳይቷል ብዬ ነው ማስበው እና ከእነዚህ ጉዳዮች ጋር የሚያያዙ ብዙ አለፍንባቸው ጉዳዮችን ለማያያዝ የተሞከረ ይመስለኛል። የአርጅቶ መሪዎች 11 11ን ተከትሎ
ወደ እስር ሄደው ነበረ። እነሱ ባልተፈቱበት አንዳንዶቹ ባልተፈቱበት ሁኔታ ሪፈረንደሙ ለምንድን ነው የተደረገው? ያው ይሄ ጥያቄ ይነሳል በብዙ ሚዲያዎች ላይም፣ ያው በሶሻል ሚዲያም ላይ አያለው። እነሱም ጥያቄ የነበረው በአመቱ ውስጥ ለምሳሌ ቀን ተቆርጦ ሪፈረንደም እንዲካሄድ ነው። ሌላ ምንም ጥያቄ የላቸው። ይሄ ነው ጥያቄ የነበረው እና እነሱ ባልተፈቱበት ይህን ማድረግ የእነሱም ጥያቄ ምላሽ እንዲያገኝ ማድረግ ነው። ስለዚህ መካሄዱ በጣም ትክክል ነው። በኋላ ላይም መካሄዱን በደስታ ነው የተቀበሉት። ያዩትም በዛ መንገድ ነው። በጊዜ ተገደበና በተገደበ ጊዜ ውስጥ መፈጸም ያለበት ተግባር በመሆኑ ሕገ መንግስቱም በዛ መልኩ የሚያስቀምጠው የሚያስገድደውም ስለሆነ በዛ ደረጃ ማየቱ ተገቢ ነው። አንድና ያው አድርጎ ማየት ትክክል አልነበረም። ግን በኋላ ላይ በተጨባጭም መካሄድ አለበት የሚል አቋም ተይዞ ሲካሄድ እነሱም ትክክል መሆኑን የተገነዘቡበት ሁኔታ እንግዲህ ቅድም እንዳነሱት እኔም በተደጋጋሚ እንደሰማሁት የሲዳማ ጥያቄ የቆየ ጥያቄ ከአባቶቻችሁም ቀድሞ የነበረ ጥያቄ እንደሆነ ብዙዎቹ ሲያነሱት ሰማለሁ። ነገር ግን እርሱን እንደ አመራር ለጠይቆትና የደህዴን ከፍተኛ አመራር ስለነበሩ እንግዲህ ሲዳማ የክልል የመሆን ጥያቄን ሲያነሳ ኃይል የቀላቀለበት ነበረ። አመጾች ነበሩ። በዛ የሰው ህይወት ጠፍቷል። አስቸኳይ ጊዜ አዋጅ እስኪታወጅ ድረስ በክልሉ አለመረጋጋቶች ታይተዋል። የሰው ህይወትም ጠፍቷል። በመጀመሪያ ደረጃ እርስዎ ምን ሲሰሩ ነበረ? እዚህ አመጽ ውስጥ በምን ያክል ደረጃ ተሳተፉ? ይሄ ጥያቄ እንዳነሳሽው የዘመናት ጥያቄ ነው። ሌላውን ትተን ባለፉት 42 ዓመት ገደማ ሲዳማ ነፍጥ አንስቶ ለነጻነት ታግሏል። ሌላውን ትተን ማለት ነው። ፖለቲካዊ አመራር የሚያገኝበትንም ድርጅት ጭምር አቋቁሞ ለነጻነቱ ታግሏል። ከለውጡ ሂደት አንጻር ጥያቄው እየመጣበት ያለው አግባብ በአግባቡ መንገዱን ይዞ ምላሽ እንዲያገኝ ካልተደረገ ዋጋ እንደሚያስከፍል በግልጽ በድርጅት ደረጃ የተነጋገርን ነው የመጣ ነው። ክልሉ መንግስትም ሌሎች ከሚመለከታቸው አካላት ጋርም እየተነጋገርን ነው የመጣ ነው እና ምላሽም ማግኘት አለበት የሚል አስተሳሰብ ተይዟል። ግን ደግሞ ጥያቄው በሰላማዊ መልኩ እንዲጠናቀቅ በሚደረገው ጥረት ላይ ያው ሕገ መንግስቱ ላይ በአንድ ዓመት ምላሽ እንዲያገኝ ያስቀምጣልና ከዚህ ጋር ተያይዞ ጊዜው እየፈጠነ ወደፊት ሲሄድ በእኛ ድርጅት ደረጃ በጊዜው ምላሽ ከመስጠት አንጻር ምላሽ ለመስጠት እግር የመጎተት ሁኔታዎች ነበሩ። ይሄ ወደኋላ ላይ ዋጋ እንዳያስከፍለን ጥንቃቄዎችን ለማድረግ ሞክረናል። መጨረሻ ላይ ያው ምላሽ ሲሰጥ ለ28 ዓመት ሲዳማ ለብቻው አይደለም የነበረው። ከ56 ብሔረሰቦች በአንድ ላይ ተደራጅተው የመሰረቱት ወይም አንድ ላይ የቆዩበት ክልል ከመሆኑ አንጻር የሲዳማ ምላሽ ያገኝ ከተባለ የተቀሩት ህዝቦች ደግሞ ተገቢውን የሆነ ምላሽ የሚያገኙበት መንገድ መመካከት ነበረበት። እዚህ ላይ የተሰሩ ስራዎች ነበሩ። ግን ጊዜን ጠብቀን በጊዜ ከመሄድ አንጻር የነበሩ ጉዳዮች መጨረሻ ላይ የተባለው ጊዜ ደርሶ ወደ ግጭት ውስጥ ነው የተገባው። ገባኝ። ግጭት ውስጥ የደህዴን ምክትል ሊቀመንበር ስለነበሩ የክልሉ አስተዳዳሪ ስለነበሩ ሹመኛ ስለነበሩ ምን ሲሰሩ ነበረ? የሁሉ አመፅ ሲደረግ የሁሉ ግጭቶች ሲነሱ ከተማዋ በደንብ ስትነከር አዋሳን የመሰለ ሰላማዊ ከተማ በዛን አይነት ረብሻ ውስጥ ስትቀመጥ እና ሰዎች በአሰቃቂ ሁኔታ ሲገደሉ እርስዎ ምን ሲሰሩ ነበር? ማለት በ2011 ላይ እንትኑ ላስተካክልልሽ እና ሲዳማ ዞንና አዋሳ ከተማ ላይ የነበረውን እንትን በተመለከተ ለምሳሌ ግድያውን በሚመለከት 2010 ላይ የነበረውን ነው የምታነሽው አዋሳ ላይ አንቺ። እሱ ማለት እኔ በወቅቱ ወደዛ ባለርኩበት ጊዜ ነው። ያ ዞኑ ውስጥ ጊዜ እኮ አዋጅ ውስጥ ነበር። ገባኝ። እሱ ላይ ወደዛ ሊመጣልሽ ነው። ግጭቱ በአብዛኛው በዞኑ ውስጥ ነው ነበር። አዋሳ ከተማ ላይ 2011 ላይ ከ11 ጋር ተያይዞ የነበረው ግጭት
መከላከያው ማስቀድሞ ስለገባ ወዲያውኑ በቁጥጥር ስር ውስጥ ነው የሆነው። ግጭቱ ግን ከፍ ያለ ጉዳት ያደረሰው በስዳማ ዞን ውስጥ ነው። ስለዚህ አሁን ያመጣው የደም ከፍተኛ ደም የፈሰሰው በከተማ ባሳ ከተማ ላይ አይደለም። ይሄ በዚህ ደረጃ መለየት ጠቃሚ ነው ብዬ ነው የማስበው። ይህ እንዳይሆን ግን ቅድም ባልኩሽ መሰረት ግደንሽ ነበር ያስተዳድሮ የነበረው ደቡብ በዚህ ደረጃ አልነበረም ነበር። አዋሳም ማነው ሲዳማም ክልል አልሆነም ነበር። ስለዚህ እርስዎ የደህዴን ምክትል ሊቀመንበር ስለሆኑ ደቡብ በሙሉ ይመለከቱታል፣ በየትኛውም አቅጣጫ ላይ ቢሆን አይደለ? እሱን የጠየኩት። አዎ፣ ማለት ከ1111 ጋር ተያይዞ ግጭቱ የተከሰተው በአዋሳና በሲዳማ ውስጥ ነው። በይበልጥ ደግሞ በሲዳማ ውስጥ አንዱን አመት ሙሉ እኮ ከተማዋ ወይም ደቡብ ውጥረት ነግሶበት ነበር። አዎ፣ እሱ የተለየ ነው። ማለት አሁን ከሲዳማና ከሀዋሳ ጋር ያለውንና ሌላውን በተለየ ሁኔታ ማየቱ በጣም ጠቃሚ ነው ብዬ ነው የማስበው። ያነሳውልሽ ያለው በጠቅላላው እንደ ደቡብ እንየው። በጠቅላላው ስናይ ቅድም ባልኩሽ መልኩ ለምሳሌ ይሄ ጥያቄ ሲመጣ ሌሎች አካባቢዎችም ጥያቄዎች የተቀሰቀሱበት ሁኔታ ነው የነበረው። እነዚህ ጥያቄዎች የክልል እንሁን ብቻ ሳይሆን የወረዳ የዞን ጥያቄዎች እና የመካለል ጥያቄዎች አብሮ ነው የመጡት። እነዚህን ለመመለስ ሰፊ ጥረት ነው የተደረገው። ለምሳሌ በዚህ ዓመት ውስጥ ከ47 አዳዲስ ወረዳዎችን 4 ዞኖችን ጭምር በጥናት ደህደን ምላሽ ሰጥቷል። ይሄ ህዝቦች ለምሳሌ የኮንሶ ጥያቄን ምላሽ ሰጥተናል፣ ድርጅቱ ነው ምላሽ የሰጠው። ሌሎችም ወደ 4 የሚጠጉ ሀላባ ወደ ዞን ያደገበት፣ ጎፋ ወደ ዞን ያደገበት፣ ምዕራብ አካባቢ ላይ ዞን እና ወረዳዎች ጥያቄዎችን የህዝቦች ጥያቄዎች እያነሱ መሆናቸውን በጥናት ላይ ተመስርቶ ምላሽ እንዲያገኝ ተደርጎ የተከደበት ነው የነበረው። በእነዚህ ሂደቶች ውስጥ ያው አስቀድሞም ታፍ ነው የነበሩ ጥያቄዎች ጎልቶ የወጡበት ወቅት ነው የሆነው እና ይሄ ከፍተኛ ጉዳት ነው ያደረሰው በክልሉ ውስጥ ማለት ነው። ደህደን ከፍተኛ አመራሮቹን በየአካባቢው መድቦ እነዚህ ጉዳቶችን ከማለዘብ አንጻር የተሰሩ ስራዎች አሉ። በዋናነት ግን ወደ ኮማንድ ፖስት የመጣ ነው ከ1111 ጋር ተያይዘው ነው በዋናነት ማለት ነው። ቅድም ያነሳሽው አሁን ኮማንድ ፖስት ውስጥ አይደለም አመቱን ሙሉ ያሳለፍ ነው። መልካም። እንግዲህ መንግስት በእርግጥ ሲዳማ ክልል የመሆን ጥያቄውን ህገ መንግስቱ የሚፈቅድለት ነው። በተለይም ደግሞ ህዝቦች የሚፈልጉት ስለነበረ ሲታገሉበትም ስለነበረ ህገ መንግስቱም ይፈቅድላቸዋል። ኃይል የተቀላቀለበት ጥያቄ ለማድረግ የፈለጋችሁበት ምክንያት ምንድን ነው? መንግስት ለውጡ መጥቶ ነበረ እና የእናንተም ጥያቄ በእርግጥ በተለያየ ጥያቄ ጊዜ ነበረ የሲዳማ ክልል የመሆን ጥያቄ ሲነሳ የነበረው። በተደጋጋሚ ቅድም እርስዎ እንዳነሱት ዋጋም ያስከፈለው ነው። በተለያየ ጊዜ በኢትዮጵያ ውስጥ በነበሩ እንቅስቃሴዎች ላይ ተነስቶ ያውቃል ሲዳማ ጉዳይ። አሁን ለውጡ በመጣበትና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደፊት በመጡበት ሁኔታ ነው እንደገና አገርሽቶ ተነሳው። ያው ተሳክቷል፣ ክልል የመሆን ጥያቄውም ተሳክቷል። ሆነም ቀረም ለምንድን ነው በአመፅ እና በኃይል ታደርጉ የፈለጋችሁት? መንግስት ለድርድር ፈቃደኛ አልነበረም ወይ? መንግስት ለመነጋገር ፈቃደኛ አልነበረም ወይ? ጥያቄው ሄዶ ሄዶ ምላሽ ሊያገኝ የሚችልበት እድል ሳይሆን የሚቀለበስበት ሁኔታ ነው በተደጋጋሚ የነበረው ማለት ነው። ስለዚህ ይህም ጥያቄ አሁን የመጣው የለውጥ ሂደት በሀገሪቱ ውስጥ ያሉ ብዙ ነገሮችን መልክ ያስያዘ ስለሆነ የእኔም ጥያቄ ይመለሳል የሚል ሰፊ ፍላጎት መነሳሳት አለ። በሌላ በኩል ደግሞ በተለይ በወጣቱ በኩል ይህን ጥያቄ አሁንም ካድሬው እንደለመደው ተደራድሮ ከመጣው አመራር ጋርም ጥያቄውን ይቀለብሳል የሚል አሳሰብ ነው ያለው እንጂ ይህን ጥያቄ ይህ አመራር ምላሽ ይሰጣል የሚል አልነበረም። ከፍተኛ ጥርጣሬ ነው የነበረው። ይህ ጥያቄ ያው እንደ ልማዳቸው አሁንም የልጆቻችንን ደም አፍስሶ ጥያቄውም ሳይመለስ ሊቀር ነው ብሎ በስጋት የሚያዩ አለ። ግን ደግሞ እኛ ጥያቄው ይመለሳል፣ ግን ደግሞ ሰላማዊ ሂደትን ተከትለን መሄድ አለብን የሚል ሀሳብ ነው የነበረን።
ስለዚህ በኃይለ ተከላከለ እንቅስቃሴዎቹ አመቱን ሙሉ ነበሩ በያለውስጥም ለምሳሌ በሰላማዊ ሰልፍ የተጠየቁ ጥያቄዎች ሂደቶች ናቸው የነበሩት። የሰላማዊ ነው የነበሩ በሚሊዮን የሚቆጠር ሰው ወጥቶ በሰላም ወደ ቤቱ የገባ አመት አልነበረም። አመት ማስታወስ ሁለት ጊዜ ወደ ካቲታካ የተደረገውንና ከዛ በኋላ አሁን 11 ላይ የመጣው እንጂ አመቱን ሙሉ በአካባቢው ላይ አመት እንደነበረ በከፍተኛ ሁኔታ በሚዲያ የታገዘ ስራዎችም ስለሚሰራ አካባቢውንም ጋጥታ አመራሩንም ጭምር ለዚህ ተዘጋጅ አድርጎ የመሳል ስራዎች ስለነበሩ የተፈጸሙ ናቸው። መልካም። እንግዲህ በዚህ ስራ ላይ አንድ የገጠመኝ ነገር ያው ብዙዎቻችን የሰው ነፍስ ሳይቀርብን አይቀርም በዚህ ዘመን ላይ ጥያቄዎች ሳነሳ በሰው ህይወት ጠፍቷል ስል አይ ሶስት ሰው ብቻ እኮ ነው አረ ሁለት ሰው ነው እንደው ከዛ በላይ ሚሊየንስ ቢሆን ሚል ነገሮች ሰማለሁ። ትንሽ አስደነግጠኛል። እኔ በክልሉ በሰላም መፍታት ስትችሉ በተለይ እናንተ አመራሮች እንዳልኩት ቅድም ፖለቲካ ምንም ኢንተረስት ቢኖረው ምንም ፍላጎት ቢኖረው ኃላፊነት ደግሞ የሚባል ከጀርባ ደግሞ ህዝብ የሚባል ስላለ እርስዎ በነበሩበት ሁኔታ አንድ ሰውም ሆነ ሁለት ሰውም ሆነ ህይወቱን የከፈለበት ሁኔታ አለ። ስለ ሌላ ክልል ብቻ አይደለም፣ የሲዳማ ተወላጆች ቢሆኑ ለምን ይሞታሉ? በቀላሉ ህገ መንግስቱን ተከትሎ ጊዜውን ጠብቆ ተግሶ ማድረግ ሲቻል ለምን አመጾች ተቀሰቀሱ? እርሶስ ደግሞ እንዳመራር በዚህ ጉዳይ ላይ አይጠይቁም ወይ? ምክንያቱም አመራር ኖት፣ መረጃዎቹ እርሶ ይመጣሉ። የኃይል አደረጃጀቶች ካሉ ማፍረስ ይችሉ ነበረ። ስልጣኑን ተጠቅመው የክልል አስተዳዳሪ መሆን ቀላል ጉዳይ አይደለም። ስለዚህ በዚህ ጉዳይ አይጠየቁም ወይ ያልኩት ነው። አቶ ሚል ማለት ቅድም እንዳነሳውልሽ ነው። አሁን እኔ አንድ ሰው ሞተ ሁለት ሰው ሞተ የሚል ነገር አላነሳም። አመቱን ሙሉ አመጽ አልነበረም ስላሉኝ ያው ወደዛች ለመሆን ነው። አዎ ማለት ሆነም ቀረም ያስማማን አንድ ነገር እኔን ምርሶንም የሰዎች ወጥፍቷል። እሱ የመጣው ለምሳሌ የሲዳማም ተወላጆች እንኳን ቢሆኑ እንኳን ያላግባብ ነው ህይወታቸውን የከፈሉት። እሱ እንዳልሽው 11 ላይ በተከሰተው የሰው ህይወት ጠፍቷል። ይሄ በጣም የሚያሳዝን ነው። በዚህ ላይ በቁጥር አንድም ሰው ይሁን ከዛ በላይም ሰው ይሁን ሰው ነው የሞተው፣ ንብረት ነው የወደመው። ይሄ መሆን አልነበረበትም። ለዚህ ደግሞ ይሄ ነገር እንዳይሆን ለማድረግ ከፍተኛ ጥረት ስናደርግ ቆይተናል። በአመራር ደረጃ ወደዛ ከመድረሳችን በፊት ወደዚህ እንዳንሸጋገር ጥያቄውም ለምሳሌ ጥያቄውን ማስተጓጎል የማይቻል መሆኑን ማስተጓጎሉ ከዚህም የከፋ ዋጋ የሚያስከፍል መሆኑን ጭምር በመተማመን ጥያቄውን በጊዜ መልክ አስይዘን እንደዚህ አይነት አደጋ እንዳይደርስ ማድረግ ይገባናል የሚል ሰፊ ጥረቶችን ነው በአመቱ ሙሉ ስናደርግ የቆየ ነው ማለት ነው። ከዚህም በላይ ምናልባት አመቱ ሙሉ ላይ በሄድነው ሂደት ላይ ጥረት ባናደርግ ኖሮ ከዚህም የከፋ ነገር ሊያጋጥመን ይችላል ብዬ ነው ማስበው። እኔ አሁን የተከሰተውን ጉዳይ በቦታ ላይ የነበረ ሰው ነው የሚያውቀው። ይህ ጉዳይ መጨረሻ ላይ መጥቶ ነው በዚህ ደረጃ ቅድም በምልሽ በሰው ህይወትም በንብረት ላይም አሳዛኝ የሆነ ነገር የተከሰተው እና ወደዛ ደረጃ እንዳይደረስ አመቱን ሙሉ እንዴት እንደሄድን ነው እየነገርኩሽ ያለሁት እንጂ ያ ነገር መከሰቱ የሚያጠረተኝ መሆኑን በተደጋጋሚ የገለጽኩት ጉዳይ ነው ማለት ነው። ስለዚህ ወደዛ ደረጃ መሸጋገር አይገባንም። ጊዜ እያለን በጊዜያችን መፈጸም ይገባንን መፈጸም አለብን የሚል በድርጊት ደረጃ ስናገር ቆይተናል። ጊዜ ተበላ፣ መበላት አልነበረበትም። ስለዚህ ይሄ ነው። ሁለተኛ ወጣቱም ወይም ቨኔጄቶም ከዚህ አንጻር ተገቢውን መረጃ አግኝቶ መረጋጋት እንዲችል ለማድረግ የሚያስችል ወደ መጨረሻ አካባቢ ላይም የጊዜ አጣብቂኝ ውስጥ ነው የገባ ነው። ስብሰባዎች ነበሩ፣ ተከታታይ ስብሰባዎች ነበሩ። ስለዚህ ውሳኔው መወሰኑ ለማይቀር ማለት ነው መጨረሻ ላይ መወሰኑ ለማይቀር ውሳኔው ጊዜ መብላቱና በዛ ደረጃ ህዝቡን ሄደን አረጋግተን ወደዚህ ጫፍ እንዳይደረስ ለማድረግ መስራት የሚገባንን ስራ ያልሰራንበት ሁኔታ አለ። ይሄ በድርጊት ደረጃም እንደ ጉድለት ነው ብዬ ማየው ነገር ነው ማለት ነው። ስለዚህ ይሄ ያጠጥተኛል። ከዛ ውጪ ግን ወጣቱ ተደራጅቶ ወይም ወደ አመት እንዲገባ በዚህ ደረጃ እንዲሰማራ የሰራሁት ነገር አለ ብዬ ማስበውም ነገር የለም። ግን ደግሞ
እንደውም ያንን ባለ በኔ ቦታ ሆኖ ህዝብ በዚህ ደረጃ ለጥያቄው መመለስ የቆረጠበት ሁኔታን ያየሰው የጥያቄ በዚህ ደረጃ እንዲስተናገድ ባድርግ ኖር የከፋ ነገር ያጋጥማል ብዬ ነው ማስበውና እኔ ሊናዬ ላይ የሚቆረቅረኝ በጊዜ ምላሽ ብንሰጥ ኖሮ ወደ ታደረጃ እንደስም የሚል ነገር ነው ያለኝ። ሲዳማን ተከትሎ ሌሎች በርካታ ጥያቄዎች ስለሚነሱ ደቡብ ይፈርሳል የሚል መላምት አላቸውና ደቡብ በመፍረሱ ሲዳማ የሚጠቀመው ጥቅም ወይም ሲዳማ ክልል በመሆኑ የሚያገኘው ጥቅም ፖለቲካዊም ሆነ ኢኮኖሚያዊ ምን አይነት ጥቅሞች እንደሚያገኝ በዘርዝረው ያስቀምጡልኝ። ማለት ሲዳማ ጥያቄ ራስን ችሎ በመውጣቱ ደቡብ ምን ተጠቅሟል? ሲዳማ ዛሬ አይደለም ያው ያን ክልሎች ሲዋቀሩም ራስን ችሎ መዋቀር ነበረበት። ያው ትላንት ሳይዋቀር ከቀረ ደግሞ አሁን በመጣው የለውጥ ሄደት ውስጥ የራስን ጥያቄ ህገ መንግስቱ ተከትሎ ለየጠየቀው ስለዚህ የሲዳማ ጥያቄ በመነሳበት ጊዜ ከደቡብ መፍረስ ጋር ነው ሰዎች ያይዞ ነው የሚያዩትና በርግጥ እኔ መፍረስ የምለው ያሉታዊ ነው። ግን ደግሞ ፌደራላዊ ስርዓት ነው የተከተልን ያለነው። ፌደራላዊ ስርዓት ውስጥ አንድ ብለሽ ጀመርሽ ሁለት ሶስት ያለ እንደሚከተል ስርዓቱንም ጭምር በደንብ ካየሽ መረዳት የሚቻል ነው ብዬ ነው ማስበውና በአንድ በኩል ራሱን በራሱ የማስተዳደር ጥያቄ የዘመናት ጥያቄ ስለሆነ ታሪኩን ባህሉን ቋንቋውን ከማልማት አንጻር ትልቅ ፋይዳ አለው። ከዛ ውጪ ከ5-6 ሚሊዮን በላይ ህዝብ በአንድ ዞን በሚባለው ታችኛው መዋቅር ማስተዳደር ህዝቡን አስተዳድሮ እንደሚያቀሰው በጣም አስቸጋሪ ነው። ምክንያቱም የሲዳማን ዞን አሁን የሲዳማን ህዝብ አሁን ባለው ዞን ላይ 2-3 ዞን አድርገን እንከፋፍል ከተባለ አንደኛም የዞን መዋቅር አንስተኛ መዋቅር ነው። በመዋቅር ደረጃም ጭምር አሁን የህዝቡን ጥያቄ እንፍታ በሚባልበት ጊዜ የራሱ የሆነ የአካባቢውን ጥያቄዎች ሊመልስ የሚችል ተጨባጭ የፖሊሲ ነጻነት የራሱን የልማት ፕሮግራሞች ነድፎት የህዝቡን ጥያቄ ለመመለስ የሚያስችል እድል ነው የሚከፍትለት ብዬ ነው ማስበው። ስለዚህ ለምን የህዝቡን ጥያቄ አሁን ካለው ክልል መፍረስ ጋር ለማያያዝ እንደሚፈልግ አይገባኝም። በዚህም ነው ብዙ ጊዜ ይሄ ጥያቄ እንዳይመለስ ተደረገ ቆየ። ስለዚህ አሁን ለምሳሌ አሁን ባለንበት ሁኔታ ደቡብ የተቀረው ህዝብን በሚመለከት በነባራዊ ሁኔታ ነው የሚሄደው። ሲዳማ ተነጥሎ ሲወጣ ሌሎች ጥያቄዎች ተነስተዋል። ስለዚህ ደቡብ የሚባል እኮ አይሆን አይኖርም አይደለም መበተኑ አይቀርም ሪያሊቲውን ስናየው አይ እሱን በሚመለከት ለምሳሌ ደይደን ያስጠናው ጥናት አለ። በጥናቱ መነሻ ውይይቱ እስከ ህዝብ ደርሶ ውይይት መካሄድ እንዳለበት በጋራ የህዝቦችን ጥያቄ ለመመለስ የተሻለ አማራጭ ነው የሚለውን ድርጅቱ አይቶ ያን አማራጭ ወደ ህዝቡ አቅርቦ ውይይት መደረግ አለበት የሚል ተይዞ ነው ውሳኔ ላይ የተደረሰውና ሲዳማ ከወጣ በኋላ አውቶማቲካሊ ደቡብ ይፍረስ የሚል ነገር በደደን ደረጃ በዛ ደረጃ አይደለም አሳ ውይይት ተካሄደ። ህዝቦች ሌሎች አካባቢዎችም ያነሷቸው ጥያቄዎች አሉ። እነዚህን ጥያቄዎች ቀጥሎ ባለው ላይ መናጋትን በማይፈጥር መልኩ እንዴት ነው መመለስ የሚቻለው የሚለውን ነገር ማየት ይገባል። በቀጥታ ያስቀምጦ ባኩ እናንተ ስትሉት እንደ አቅጣጫ ነው እንጂ ደቡብ ሌላ ነገር አይደለም ሲባል እንደነበረው ቀድሞ በዚህ እንቅስቃሴ ውስጥ የፈለገው ይሁን አንዲቷን ክር ሳብ ተደርጎ ሲዳማ ተነጥሎ ራሱን ክልል ሲያደርግ እንዳሉት ረጅም ጊዜ የቆየ ጥያቄም ቢሆን ከህዝቡ ፍላጎትም ቢኖር ደቡብ እኮ ይፈርሳል
ሌሎች ምክንያቱም እሱን ተከትሎ ሌላ 10 የሚሆኑ ዞኖች ወይን በለው ጥያቄ አንስተዋል። ክልል ይሆናሉ፣ ፍላጎት አላቸው። ስለዚህ ደቡብ ሆኖ ይቀጥላሉ። ሪያሊቲውን ነው እንድናወራ የምፈልገው። ሪያሊቲው ህዝብ ከወሰነ መቀጠል ይችላል ማለት ነው። ማለት ይህንን ጉዳይ አሁን ድርጅቱ ለምሳሌ ደሄደን የያዘው ሀሳብ አለ አይደለም? ደቡብ ፈርሷል ወይስ አለ? አይደለም፣ ይሄ ማለት በዛ መልኩ ፈርሷል። አሁን ለምሳሌ ክልሉ አለ አሁን ባለው ሁኔታ፣ ቀጥሎ ባለው ሁኔታ ላይ ሂደቱ ወዴት ነው የሚያመራ የሚለውን ነገር ማየት የሚቻል ነው ብዬ ነው የማስበው እንጂ አሁን ለምሳሌ ሲዳማ ከወጣ በኋላ አውቶማቲካሊ ክልሉ ፈርሷል የሚለው ሀሳብ አሁን ያለውን የክልሉን ሁኔታ አይገልጽም ብዬ ነው የማስበው። ምክንያቱም አንድ ላይ ሆነን እንቀጥል የሚል ሀሳብም ስላለ አንድ ላይ እንቀጥል የሚል ሀሳብ እስካለ ድረስ መቀጠል አይቻልም ብሎ መደምደም አይቻልም በእኔ ማለት ነው። ስለዚህ ሊቀጥል ይችላል። ስለዚህ ደቡብ ፈርሷል ለማለት ገና ነው፣ ጊዜ ያስፈልጋል ነው ያለው። ኦኬ።